የሻቢያ መንግስትና የአማራ ፋኖ በጎጃም በዲያስፖራ የሚገኙ የአዲስ ኮምፓስ ምንጮች እንደገለጹልን ከሆነ የሻቢያ ወኪሎች እና በዲያስፖራ የአማራ ፋኖ በጎጃም ወኪል ነን የሚሉ አመራሮች ሚስጥራዊ ግንኙነት ማድረጋቸውን ሰምተናል የሻቢያ ወኪሎች በሚባል እና የአማራ ፋኖ በጎጃም ወኪሎች ነን የሚሉ ሚስጥራዊ ግንኙነት አድርገዋል ያንን ነው የደረሰን መረጃ የግንኙነቱ አገናኝ ላይዘን ኦፊሰሩ አንደኛ አቶ አንዳርጋቸው አርጋቸው ጽጌ እንደሆኑ ነው የሰማ ነው ላይዘን ኦፊሰሩ ነው እያገለገለ ያለው ሁለተኛ አቶ ገዱ አንዳርጋቸው ነው ሶስተኛ እኔ ወዲ ሻቢያ ምለው አንድ ቨርጂኒያ የሚኖር ቁልፍ የሻቢያን ስራ የሚሰራ ሰው ቀድሞ የሰዓት ውስጥ የነበረ ሰው ማለት ነው ሰዎች በላይዘን ኦፊሰሩ አማር አካኝነት ተገናኝተዋል አጀንዳዎቹ እንደሰማውት በምን ጉዳይ የተነጋገሩት አንደኛው አጀንዳ የኢትዮጵያ መንግስት አሁን የጀመረው ጥቃት ካየለ ና የአማራ ፋኖ በጎጃም አመራሮች ከለላ ከፈለጉ አፈግፍገው ከለላ ከፈለጉ የኤርትራ መንግስት የከለላ ዋስትና እንደሚሰጣቸው ይሄ አንደኛው የተነጋገሩበት ነው የከለላ ዋስትና ሻቢያ ይሰጣችኋል ተነጋግረናል ነው የተባሉት እንግዲህ አንዳንዶቹ የቀድሞ ግንኙነታቸው ያው ከሻቢያ ጋር ጥሩ አልነበረም እነሱም ቢሆኑ ዋስትና እንዲያገኙ ለምሳሌ እንደነዘመነ ዘመነ ካሴ አይነት ከሸሹና ኤርትራ ከገቡ በፊትም ከኤርትራ ተጣልቶ አለ ወደ ዩጋንዳ ምናምን ሄደው ስለዚህ ያቺ ጽብ ይቅር ይቅር የሚባባልበትና ድጋሚ የጋብቻ እድሳት የሚካሄድበት ነገር እንደሆነ ቃል ገብተውላቸዋል ስለዚህ አንደኛው አጀንዳ እና ዋነኛው አጀንዳ እሱ ነው የኢትዮጵያ መንግስት እየወሰደ ያለው ኢንቴንሲቭ የሆነ እርምጃዎች እንግዲህ ትልልቆቹን ቤዞች እያሳጧቸው ነው በነገራችን ላይ እንዳለ መረጃ ለረጅም ጊዜ እነዘመነ ካሴ ተቆጣጥረውት የነበረውን ቦታ አሁን እየተቆጣጠሩት አይደለም ይሄ ምንድነው አንዱ የሚባለው ገርገጭ ነው ገርገጭ አስታውሱኝ አይዶ ነው ኤኒዌይስ ለረጅም ጊዜ ይሄ ወጣቶች እንትኖቹን ሽማግሌዎቹን አንበርክከው በኋላ ላይ በግንባር ግንባራቸውን ያሏቸው እነዘመነ ማለት ነው የቄሱን እና እናቶቹ እሱም ቦታ ነበር ለረጅም ጊዜ ተቆጣጥረው የነበረው አርሶ አደሩን መጣብህ የኦሮሞ ሰራዊት ምናም ብለው ከፍተኛ ግድያዎች እንደነበሩ ሰምተናል በጣም ብዙ አደሮች አልቀዋል ባይዘዌ ዞሮ ዞሮ ከዛም በኋላም ከቦታውን መቆጣጠር አልቻሉ እነዘመን ስለዚህ ይሄ ነገር ገፍቶ ከመጣ የኤርትራ መንግስት የሻከረ ግንኙነታችንን አድሰን የነዚህን አመራሮችም ወይም ደግሞ አባሎቻቸውንም የኤርትራ መንግስት ዋስትና ሰጥቶ ተቀብሎ ዳግም እንደሚያደራጃቸው የሻከረ ግንኙነት ካለም የሻከረ ግንኙነቱን እንዲያድስ እንግዲህ ደላላ ሆኖ እያገለገለ ያለው ላይዘን ኦፊሰሩ አቶ አንዳርጋቸው ጽጌና አቶ ገዱ አንዳርጋቸው እና ወዲ ሻቢያ ናቸው ይሄ አንዱ የውይይት ማዕከላቸው እንደሆነ ነው የሰማሁት ሁለተኛ የሻቢያ መንግስት ለአማራ ፋኖ በጎጃም የስልጠና የሎጂስቲክ እና የመረጃ እና የጦር መሳሪያ ድጋፍ ለማድረግ መወሰኑን ተሰምቷል እንዲሁም ከግብፅ ጋም ግንኙነት የሚፈጠርበት የግብፅ ግንኙነት ግን በሻቢያ በኩል እንዲሆን ነው በቀጥታ ከግብፅ ጋር ሳይሆን በሻቢያ በኩል የዚህ የሎጂስቲክ እና የመረጃ የጦር መሳሪያ የሚፈጠርበት ማለት ነው ስለዚህ እነዚህ ነገሮች ላይ ነው የተነጋገሩት በዋናነት ፋሲሊቴት ያደረገው ቅድም እንዳልኳችሁ የድለላ ስራውን እየሰራ አቶ አንዳርጋቸው ጽጌ ነው አንዱ መረጃ ነው ሻቢያና የጎጃም አማራ ፋኖ ራሳቸውን የጎጃም አማራ ፋኖ ያሉ ሰዎች ናቸው አይዶን ነው እንግዲህ እነዘመነ ወጥተው ወክለውናል አልወከሉንም ፕሩፍ ኦፍ በርደኑ እነዘመንና እነጠበቃ ስረስ ላይ ያለው እነገዱን ወክለዋል ወይ እናንዳርጋቸውን ወክለዋል እነሱ ነው መመለስ የሚችሉት ስለዚህ በዚህ ደረጃ ያሉ ውይይቶች እንዳሉን የሰማ ነው እንግዲህ በቂ ምልክቶች የሉም ወይ የኔን አስተያየት የተወሰነ ልጨምርና የዛሬን ፕሮግራም አጠናቅቃል ከዚህ ከኢሳያስ አፎርቂ ጋር ከሻቢያ ጋር የጎጃ ማማራ ፋኖ ምልክቶች አላሳየ ቢጫ መብራት እያበራ አደለም ወይ የሚለውን ነው ቀጥ እኔ ለመፈተሽ የሞከርኩት ያንን ለመፈተሽ ስሞክር በቂ ምልክቶች ታይተዋል በቂ ምልክቶች ነው ያየሁት እና እነሱ ላይ የተወሰነ ነጥቦችን ማንሳት እፈልጋለሁ የጎጃም አማራ ፋኖ አምራር የሆነው ጠበቃ ስረስ በቅርቡ በቅርብ ጊዜ እኔ የአንዳርጋቸው ልጆች የምላቸው ሚዲያዎች አሉ የአንዳርጋቸው ልጆች ሚዲያዎች ጋር ያደረገው ቃለ መጠይቅ በቂ ማሳያ ነው ነገራችን ላይ አሁን ለሰማ ነው ላቀረብኩላችሁ መረጃ በቂ ማሳያ ተደርጎ የሚታይ ነው ምንድን ያለው ጠበቃ ስረስ ወይም ፋኗ ስረስ ወአርበኛ ነው ስረስ በቀጥታ ምንድን ያለው ከማንም ጋር ቢሆን ብልጽግናን ለመገርሰስ እስካገዘን ድረስ ድጋፍ እንቀበላለን አብረን እንሰራለን አስምሩበት ይሄን ከማንም ጋር ቢሆን ያለው ብልጽግናን ለመገርሰስ ከማንም ጋር ቢሆን አብረን እንሰራለን እቺ ከባዶ የመጣች አደለች እኔ ስያሜም ሰጥቻት አለው ግልጽ እንደው በስያሜዋ ብትረዷት ደስ ይለኛል የኢሳት የበሽታ ግርሻት ብያት አለች ኢሳት ያጋጠመው በሽታ ሲያገረሽ ያው በሽታና ግርሻት የምታቁት ነው የኢሳት የበሽታ ግርሻት ነው ያጋጠማቸው እና ብዙ ጊዜ እንደምለው የነፍሱን ይማረውና የሙሉ ቀን ዘፈን መሰለኝ ብዙ ጊዜ ነው የማነሳው እና እንዳትሰለችው በአንቺ ያሳለፍኩት በእኔ ይታየኛል እሱ ነው የይሳት የበሽታ ግርሻት በአንቺ ያሳለፍኩት በእኔ ይታየኛል ነው ኮንሴፕቱ ይሄ ከዚህ በፊት ስለ ኢሳት ነግሬያችሁ ነበር እና ትንሽ ሃይላይት ማድረግ እፈልጋለሁ በአንድ ወቅት ወደ መጨረሻ አካባቢ ይሳት በግብፅና የሻቢያ መንግስት እየተደገፈ ነው አላማውም ዓላማውም የግብፅና የሻቢያን ተልኮ ማሳካት ነው የሚል ከፍተኛ ዘመቻ ተከፈተ ተከፈተ ይሄ የማትረሱት ነገር ስለሆነ ነው በጣም በሰፊው ይሄ ነገር ተከፈተ ይሳት ከግብፅ ጋር እየሰራ ነው ከሻቢያ መንግስት ጋር እየሰራ ነው እውነት ነው እውነት ስላልሆነ አይደለም ማለት የደረሰው መረጃ የወጣው መረጃ ያንን ስለሚያመላክት ነው ግን ከፍተኛ ጫና ነበረው በጣም ከፍተኛ ጫና ነበረው በአንድ በኩል እንደ ውሸት ይባላል እንጂ ይሳትን በጥርጣሬ የሚያየ ሰው እየሞላ ሄደ እኔ በየስቴቱ ይጓዛለው ለይሳት ከገንዘብ ድጋፍ ጥያቄዎችም ያለው ኢንፎርማል ዲስከሽን ማድረጋሉ አንዱ ከሚነሳው ጥያቄ በተለይ አገር ቤት ያሉ ፓርቲዎችን ለመደገፍ የሚፈልጉ ሰዎች ዛሬ ኮ ኢንጂነር ግራንድ ስትራቴጂስት እነ ኢንጂነር ትልቁ ኮ የግብፅ የምናምን ይሹ ኮ ነው እሱ ነው የነበረው ዛሬ ቦታው ግርማ ሰይፉ ትልቁ ነው እኛ ከግብፅ ጋር ምና የሚለው ነገር ነው ወይም ኢሳያስ ነው ሲያነሱ ነው አገር ቤት ያሉት ተቃዋሚዎች በተለይ ስለዚህ የቻፕተሮቹ በሄድንባቸው ቻፕተሮች ሁሉ የሚነሳው ጥያቄ ጥያቄ ነው እንደው ከግብፅ ጋር የሚባለው እውነት ነው ሻቢያስ ሽያው የምናየው ነው ምክንያቱም ሻቢያ በነገራችን ላይ የትኛውም የኢሳት ቻርተር ስብሰባዎች ላይ እኔ ሄድኩ ብዙ ሄጃለው ምናልባት ከሀያ ምናምን በላይ ሄጃለው ሀያ ስቴቶች በላይ የመጀመሪያው መስመር ክፍት የሚደረገው ለኤርትራ ሰዎች ነው ታውቃላችሁ የመጀመሪያው ወንበር ላይ ሁለት ወይ ወንበሮች ክፍት የሚሆኑት ለኤርትራ ሰዎች ለሻቢያ ሰዎች ማለት ነው አንዳንድ አስር አንዳንዴ ሀያ ሆኖ ይመጣሉ እና ዩፊል ት ያን ነገር ደስ የማይላቸው ሰዎች ግን በጣም በርካታ ነበሩ ቢካስ የግብፅን ተልኮ ሰው ያውቃዋል በትንሹ እንደ ኢሳያስን ለጊዜው ያስቀርብንል ምክንያቱም ከሴጣንም ጋ የሚል ኮንሴፕት ስለነበረ በጣም የኢትዮጵያ ፖለቲካ አደገኛ የሚሆነውመሰላቸ ያኔ ወያኔን ለማጥፋት ከሴጣንም ጋ ቢሆን እንደራጃለን የሚል ኮንሴፕት ነበረ በነገራችን ላይ ግልጽ እንድትሆኑ ቀጠለና ቀጠለና ከትንሽ ጊዜም በኋላ ልክ የኢትዮትግራይ ጦርነት የሰሜኑ ጦርነትም ስነሳ ቲፒኤልፍን ለማጥፋት ከሴጣንም ጋር ቢሆን እንሰራለን የሚል ነበረ የምታቁት ነው እንዴ ሻቢያ ይገባል ስን የምን ሻቢያ ሴጣንም ቢሆን ይገባል ከሴጣንም ጋር ቢሆን ህዋትን እንጨርሰዋል ነበር እቺ ነገር ነው ተደግማ የመጣችዋው ብልጽግናን ለማጥፋት ከማንም ጋ ከሴጣንም ጋር ሲል ጠበቃ ስራስ እየነገረ ያለው ይሄንን ነው ለዚህ ነው ባንቺ ያሳለፍኩት በእኔ ይታየኛል እያልኩ ያለ ለዚህ ነው የኢሳት በሽታ ግርሻት ያልኩት ለዛ ነው የበሽታው ግርሻት ኤንድ ሰዎቹም አልባሳታቸውን ያልቀየሩ ሰዎች ናቸው ቅድመቼ ለተደጋጋሚ እንደለው አልባሳቻቸው እንኳ አልቀየሩም ትላንትናም ወዲሻ ነበር ዛሬ ወዲሻ ቢያ ነው ትላንትናም አንዳርጋቸው ጽጌ ነበር ዛሬም አንዳርጋቸው ጽጌ ነው ትላንትናም ያንዳርጋቸው ልጆች ነበሩ ዛሬም ያንዳርጋቸው ልጆች ናቸው አልባሳታቸውንና ማንነታቸው እንኳን አልቀየሩ ስያሜያቸውን ነው የቀየሩት ስለዚህ የእነ ጠበቃ ስረስ ከማንም ጋር የሚል ኮንሴፕት ሲያመጡ የኢሳት በሽታ ግርሻት ነው ያጋጠማቸው እና ምን ሆነ በጣም ፕሬሩ በዛ በጣም ኤክስትሪም የሆነ ፕሬር በዛ ይሳት ከግብፅ ተላላኪ ነው ምናምን ነዳይት ደግሞ ዳይት ከበደ የሆነ መረጃ ይዞ ወጣ ከፕሮፌሰር ብርሃኑ በኢሳት ውስጥ ሶሪ በግንቦት ሰባቶች ጋር የሚያደረገውን ቃለ መጠየቅ ይዞበት ወጣ የአምስት መቶ ሺህ ዶላር የምታስታውሱት ነው ዳዊት ከበደ ነው ለመጀመሪያ ጊዜ ያወጣው ክሎዝ ነበሩ ዳዊት እና ፕሮፌሰር ብርሃኑ ባይዘዌ በጣም ደቤስት ፍሬንዶች የሚባሉ የነበሩት እዚህም ፔንሲልቬኒያም ድረስ አብረው ድግስ ምናምንም ሲሉ የነበሩ በጣም ወጣም ወዳጆች ነበሩ ንዳይቲንክ ፕሮፌሰር ብርሃኑም ሪስፔክት ነበረው ለዳይት ከበደ አሁን እዛ ውስጥ ዝርዝር አልገባ ብዙዎቹ ሲገፉት አትግፉት በአንደ በቴ ሰምቻል የዳይት ከበደ ቅያሜ ስለገፋ ነው ነው ብሎ ሲናገር ሰምቻል ነው አይደለም የስትራቴጂክ ዲፈረንስ ነው እሱ ሌላ ጉዳይ ነው ዳይት ይመልሰው ከመጣም ይቀዋለሁ ኢን ያ አምስት መቶ ሺህ ዶላሩ ሲወጣ የሆነ ነገሮች ሲወጡ አሁን እንደምታዩት ማኔጅመንቱ ላይ ነወዲሻ ቢያ ያደረጉ ህዝቡ ጋም ቅሬታዎች ሲመጡ አይ በቃ ቃለመጠይቅ ይዘጋጅ ቃለመጠይቅ ይዘጋጅ እና የእሳት ማኔጅመንት ወጥቶ ይናገር እና ጋዜጠኛም ተመደበ እንግዲህ ገለልተኛ የሚባል በወቅቱ ጥያቄም ተዘጋጀ የቀደመ ጥያቄ ማለት ነው የቀደመው ጥያቄ ነው ከግብፅ ጋር ተሰራላችሁ ይባላል ድጋፍ ከኤርትራ መንግስት ጋር ድጋፍ ምናምን እችው ጥያቄ ለጠበቃ አስረስ የተጠየቀችው ጥያቄ ጠያቂና ጋዜጠኛው ተለያየ እንጂ እችኑ ጥያቄ ማለት ነው ለማን ቀረበ ለኢሳት ማኔጅመንት ሁለት ሰዎች ቀረበ ጥያቄውም ቀድሞ ታውቋል መልሱም ቀድሞ ይታወቃል መልሱ ምን ነበረ? እኛ የኢሳት አላማን እስካላሰናከለ ድረስ ዓላማውን እስካልተቃወመ ድረስ ከማንም ድጋፍ እንቀበላለን አንጠላም ድጋፍ እንቀበል በእኔ ያሳለፍኩት በአንቺ ይታየኛል የኢሳት በሽታ ግርሻት ይህን እውነቱ ያ በሽታ አገር መጣ በዛ በይሳት ያሳለፍ ነው በአማራፋኖ በጎጃም መጣ በነ አስረስ መጣ ን ዲፈረንስ መላሾቹን የተለያዩት ይሄ ነው የሆነ ያለው ስለዚህ በማንም ጋር እንሰራለን የሚለው ነገር ከባዶ የመጣ አይደለም ፖለቲካውን ዛሬ ላልጀመራችሁ ሰዎች ግልጽ ነው ይሄ ኦፍኮርስ በወቅቱ አንባረቀ በአይነት ወይ የዛን የነበረው ከመቼውን በዛ በኋላ ቅርቃር ውስጥ የተገባው በዛ ነው ከዛ በኋላ ቅርቃር ውስጥ ተገባ እዴ እንደዚህ ነው እንደ ሰ እነዚህ ሰዎች ከሴጣንም ቢሆን ይቀበላሉ ማለት ነው መባል ተጀመረ ቀላል አልነበረም አስተፈነፍሳለሁ ብለህ አንዳንዴ የምትከተለው ኮሚኒኬሽን ሌላ ነገር ሊያባርቅ አንባረቀን የሚባለው ምንድን ነው ወደ ራስስ ተመልሶ ሲመጣ ማለት ኮሚኒኬሽን ላይ አደገኛ ነው አንዳንዴ ፕሮፓጋንዳም ላይ የተናገርከው ነገር ራስ ላይ መልሶ ሊመጣ ይችላል ኤኒወይ ቅርቃር ውስጥ ነው የተከተ ዛሬም የምናየው ነገር እሱን ነው ስለዚህ በወቅቱም ተቃርኖ ፈጠረ ቅሬታ ፈጠረ ቅድም እንዳልኳቸው ለምንድን ነው ተቃርኖ አሁን ይሁት ጀስት ይሳት ላይ የደረሰውን የአማራ ፋኖ በጎጃም ላይ ትመለከታላቸው ምንድነው በወቅቱ ቅሬታ የፈጠረ የነበረው አንደኛ ቢያንስ የኢትዮጵያ ህዝብ የግብፅን ተልኮ ያውቃል ይህ ሳይለንት ማጆሪቲው ዝም ብሎ ሳይለንት የሆነ እንዳይመስላችሁ ስትነካው በቅሬታ በምናምን ምናምን ዝም ብሎ ሊሆን ይችላል መሰረታዊ ጉዳዮች ላይ ግን ቢያንስ ቢያንስ የግብፅን ፍላጎት ያቃል በወቅቱ የግብፅ ፍላጎት የዳሴ ግድብ ወደ ተግባር እንዳይቀየር ነው ሌላ ነገርም አልነበር ስለዚህ ኢንዳይሬክትሊ ወደ ተግባር እንዳይቀየር ነው ግብፅ እየደገፈች ያለችው ኢሳያስ አፎርክ እየደገፈ ያለ ዝም ብሎ አይደለም አንዳርጋቸው አርጋቸው ወጥቶ ዋይት ኤሌፋንት ፕሮጀክት ነው ያለው ዝም ብሎ አይደለም የነጫጭ ዞኖች ፕሮጀክት ነው ትርጉም አልባ ፕሮጀክት ነው ብሎ በድፍረት ለመናገር ወደኋላ ያለው ለዛ ነው ኢሳያስ ወጥቶ የቂም በቀል ፕሮጀክት ነው ያለው ለዛ ነው ፖለቲካ የምታቁ ሰዎች ወደኋላ ሄዱና ስሙ የቂም በቀል ፕሮጀክት ነው ከግብጾች ጋር ስለተጣላ ነው መለስ ህዳሴ ግድብን የገነባው ቅድም ያልኩት ደግሞ ዋይት ኤሌፋንት በአንዳርጋቸው በኩል ነጫጭ ዞኖች ይኖ ዋይት ኤሌፋንት ፕሮጀክት ታውቃላችሁ ኮስታቸው ሀይ ሪተርናቸው ሎ ማለት ነው ይህ አፍሪካ መሪዎች ዲዛይን የሚያደርጓቸው ፕሮጀክቶች ማለት ነው ስለዚህ ከግብፅ ጋር የግብፅ ፍላጎት ምን እንደሆነ ይታወቃል ይህ አንደኛው ነው ሁለተኛ ደግሞ ሻቢያም ቢሆን ይሳትንም ሲደግፍ ግልጽ ነው ተልኮ የተኮላሸበት ነገር አለ ኢትዮጵያዊ ጋራችን ኤርትራ የብቻችን የሚለው ፕሮጀክት ተኮላሽቶበታል በሱ ቂም በቀል ይዟል አንድ ይሄን ደግሞ ያሳጣኝ የትግራይ ህዝብ ነው ብሎ ስለሚያስብ የትግራይ ህዝብ ላይ ቂም በቀል ይዟል በስመ ወያኔ ሻቢያ ወያኔ ሲል የትግራይ ህዝብ ማለት ዛሬም ዛሬም በነገራችን ላይ እኔ ዛሬም ወያኔ ካለ ሻቢያ ህወት ካለ የትግራይ ህዝብ ማለት ነው ቢያንስ የትግራይ ሊቅ ማለት ነው ስለዚህ ይሄን ነገር ያሳጣኝ ኢትዮጵያዊ ጋራችን ኤርትራዊ ብቻችን የሚለውን ያሳጣኝ የህወት ነው ሊሂቁ ነው የትግራይ ልቅ ነው ብሎ ያምናል ለራሱ ወሰደ ብሎ ነው ፕሮጀክቱን የምታቁት ነው ለእኔ ማግኘት የነበረብኝን አዙረው ኢትዮጵያ የጋራችን ትግራይ ብቻችን ብለው ሰሩ ነው እያሉ ያሉት ይሄ ነው ንትኑ እኛ ኤርትራ የብቻችን ኢትዮጵያ ጋራችን ስንል ከርመን እነሱ ግን ትግራይ የብቻችን ኢትዮጵያ የጋራችን ብለው ሰሩ ፕሮጀክቶቻችንን ቀሙ ነው እያሉ ያሉት ሁለተኛውን እዴት እሱ ነው የጦርነት ውጤትም እሱ ነው ሶስተኛ በሶማሊያ በኩል አልሻባብን በኢትዮጵያ በኩል ደግሞ ሁሉን አቀፍ የሆኑ ተቃዋሚዎችን በማደራጀት ኢትዮጵያ መበተን አለብኝ ነው አላማው ሌላ ሶስተኛው አላማ እሱ ነው በዛ በኩል አልሻባብን ይደግፋል በዚህ በኩል ግንቦት ሰባት ኦነግ ኦብነግ ትግራይ ነፃ አውጪ ነው ምናምን የሌለ ድርጅት ነው የአማራ ምናምን ምናምን ግንባር አረበኞች ግንባር እነሱን ሁሉ አደራጅቶ አብረው ቢቀመጡ የሚደባደቡ ድርጅቶችን አደራጅቶ ከአልሻባብንም አምጥቶ ኢትዮጵያን ማተራመስ ነው እነዚህ ሶስት ናቸው የሻቢያ መንግስት ግቦች ስለዚህ ኢሳትም ቅርቃር የገባው እነዚህን ግቦች እያወቀ ነው ቅርቃር የገባው ቅርቃር ብቻ ግን አደለም እኔ በተለይ የፋኖ ደጋፊ ለሆናችሁ የአማራ ተወላጆች አንድ ነገር እዚህ ጋር መጨመር ፈልጋለሁ ከቅርቃሩ በተጨማሪ አጀንዳው በእኛ ነው በእኔ ያሳለፉ ባንች ይታየኛል አይደል ጆሮ ካላችሁ ህሊና ካላችሁ በእርግጥም ስለ ነፃነት የምታስቡ ከሆነ በእርግጥም ስለ ሰብአዊነት የምታስቡ ከሆነ በእርግጥም ስለ ሰዎች እኩልነት የምታስቡ ከሆነ በእርግጥም አምባገነኖችን የመዋጋት አጀንዳ ካላችሁ ይሳት የገባበትን ቅርቃር ልንገራችሁ ኤርትራውያን ምን ሲሉን እንደነበረ ማን አንስቸዋለሁ ግን ልድገመው ዛሬ ለአማራ ኃይሎች ይላችኋለ የሻቢያ ጋር ለተለጠፋችሁ ኤርትራ ኃይሎች ባገኙን ቁጥር ምንድን ነው የሚሉን ኢትዮጵያውያን ማለት የመጨረሻ ሰልፊሾች ናችሁ ራስ ወዳዶች ናችሁ በጣም በጣም ራስ ወዳዶች ናችሁ እናንተ ከኢሳይያስ ጋር ስትጣበቁ የኤርትራ ህዝብ እየደረሰበት ያለውን ጭቆና አንባገነንነት ፕሮሞት እያደረጋችሁ መሆኑን እያወቃችሁ ነው የምታደርጉት ሰው በምን መዠር ነው እናንተ የነፃነት ታጋ የምትሆኑት ነፃነት እኮ የህዝብ ነፃነት ነው ኢትዮጵያ ነፃትውጣ ወይም እኔ የወከልኩት ነፃ ይውጣ የኤርትራ ህዝብ ግን በኢሳያስ ማነቅ ውስጥ ይግባ እሱን ነው እየፈረዳችሁ ያላችሁት መልስ የለንም ነበር እውነት ለመናገር መልስ የለንም በመጨረሻ የተናገርኩት እሱን ነው ለኤርትራውያን ጥያቄ መልስ የለንም ከስግብግብነት ነው ይመስለኛል ግሪዲ ከመሆን ይመስለኛል ነው ብዬም አምናለሁ። ምክንያቱም የራሳችንን ነው እንጂ ያየነው በኤርትራውያን አንደበትና ጫማ ውስጥ ሆነን አልተመለከት ነው ሜን ጉዳይ ራስ ወዳዶች ናቸው ሰልፊሾች ናቸው ሲሉ እውነታቸው ከአንድ አንባገነን ጋር ከአንድ ሰው በላ አንባገነን ጋር ለመስራት ስትወስኑ የኤርትራ ወጣቶች ላይ ገመድ አንገት እየጠመጠማችሁ እንደሆነ እያወቃችሁት ነው የምትሰሩት ለዚህ መልሳላችሁ ወይስ እኛ ምን አገባን ነገ ከነጎዳ ከኤርትራ ህዝብ ጋር የሚኖረው ግንኙነት ምንድን ነው ይሄ ነበር አንዱ ሄዴክ ኤርትራ ልጆች እነሱ የኢሳያስ አፎርቂን አምባገንን አገዛዝ ከጫንቃቸው እንዲወርድ ህይወታቸውን እየሰዉ እየታገሉ በተቃራኒው ግን እኛ የኢሳያስ አፎርቂ ዙፋን እንዲጠናከር መስራት ማለት ነው በቁስላቸው ላይ እንጨት መስደድ ማለት ነው ትልቁ ሄዴክ እሱ ነው ትላንት በስዓት ላይ ያየ ነው ዛሬ በነ ከሆነም በጎጃም አማራ ፋኖ ላይ የሚመጣው በርደን እሱ ማለት ከአምባገንን ጋር ተዋህደህና አብረ እየሰራ ምን አይነት ስርዓት ልታመጣ ነው የምትሞክረው ያም ጥያቄ ያስነሳል ኤኒዌይስ እነዚህ ነገሮች ትልቅ ከግምት መግባት ያለባቸው ናቸው ምን ለውጥ ያመጣል የአማራ ፋኖ በጎጃም ከሻቢያ ጋር ለመስራት ፍላጎት ማሳየቱ ምን ለውጥ ያመጣል የሚል ጥያቄ እኔ ነገሮችን ከኮስት ቤኔፊት አንጻር ነው ማየው ሁሌም ስለዚህ ለ ፋኖ በጎጃም ከሻቢያ ጋር አንሶላ መጋፈፉ ምን ለውጥ ሊያመጣ ይችላል ኮስት ቤኔፊቱን ነው ምሰራው እኔ አሁንም ቅድም ያልኩት ነው በአንቺ ያሳለፍኩት በእኔ ይታየኛል የእሳት በሽታ የጎጃም ፋኖ ግርሻት ብዬ የማስበው አንደኛ እውነት ለመናገር ከዚህ በኋላ ይሄ ነገር እውነት ከሆነና በዚህ ከቀጠለ የአማራ ፋኖ በጎጃም ሳይወድ በግድ ሳይወድ በግድ የሻቢያ ጫናና የፕሮፖጋንዳ የሚያስተጋባ አካል ይሆናል ይሄ ነው የሚሆነው ስለዚህ የአማራ ይሹ የአማራ ጉዳይ ምናምን ዝም ብሎ መጣፈጫ ይሁንና ትልቁ አጀንዳ ከሻቢያ የሚሰጠው አጀንዳ ነበር ትልቁ ጠበቃ ስራስን በዛን ያየሁት በነገራችን ላይ ይብን የአንዳርጋቸው ልጆች ጋር ሲሄድም ያየሁት አንድ ንግግሩ የገባኝ እሱ ነው ሄዶ ሄዶ ከዚህ በኋላ በሻቢያ ፕሮፓጋንዳ የሻቢያ ፕሮፓጋንዳ አስተጋቢ ነው የሚሆኑት ምሳሌ ለንሳላችሁ ጠበቃ ስረስ ምንድን ያለው የአንድ ልጆች ጋር ምንድን ያለው የኢትዮጵያ መከላከያ ሰራዊት ኤርትራ ላይ ጦርነት ለመክፈት አቅም የለውም ምክንያቱም አለ እኛ ዚ ጨርሰነዋል እኛ አዳክ አዳክመነዋል እኛ ሙርከው በሙርኮ አርገነዋል ይሄ ከጠበቃ ስረስ የሰማነው ድምፅ ነው በነገራችን ተመልከቱ ጠያቂውም ጠየቀው እንደው ኤርትራ ጋር ጦርነት የሚከፍት ይመስልሃል ወይ አሁን የኢትዮጵያ በአብይ አህመድ የሚመራው የደህንነት ክፍል ተሰብስቦ ነበረ ከዛ ከተሰበሰበ በኋላ ደነ ደብረ ጽዮን ትግራይን አሳልፎ ሊሰጥ ወስኗል ከዛ ቀጥሎ ደግሞ ሻቢያን ከትግራይ ድንበር ውጣ ሊለው ነው ምክንያቱም እነደብረ ጽዮን ስልጣኑን ከያዙ አብረው ይሰለፋሉ ወይ ዝም ይላሉ ስለዚህ ዩ ቲንክ መንግስት ላይ የኢትዮጵያ መንግስት ጦርነት ይከፍታል የሚል ጥያቄ ነው ያነሳለን እንደዚ ያኔ ማለት ነው የዛሬ ሰባት ስምንት ዓመት ጥያቄዎች ማለት ነው ከዛ መጣ ምን አለ አይ የኢትዮጵያ መከላከያ ስራ ስለተዳከመ አለ ጠበቃ ስረስ ስላዳከም ነው እኛ ፋኖች ማለቱ ነው ስለማድረክ ነው ከጥቅም ውጭ ስላስወጣ ነው ስለጨረስ ነው ኤርትራን የሚወጋበት አቅም የለውም ይህን ነው እየሰማችሁ ያላችሁት እንግዲህ ዛሬ ሚዲያውን ብትመለከቱ በጣም እኔ እኮ የሚገርመኝ ኮ ነው ማለት የዲያስፖራ ላይ ለ ክስ ትዊተር ምናም የሚሉ ሰዎች ዛሬ ደግሞ ሙርኮ በሙርኮ ነው እያሳያ ያሉት ሙርኮ በሙርኮ አንዳንዶቹ እንደውም ፌስቡክ አጠፋብን ው የተዋጋን ያለ ነው ከፌስቡክ ጋር ነው እንዳታዩ እያደረጋችሁ ነው ሂዱና ምንድነው ስሙ ሌላ አንትን ቦታ ሌላ ቦታ ሄዱና ቴሌግራም ላይ ዩት ምናምን እያሉ ሙርኮ ነው እያሳያል ኡ በስማም የወሉ ሰራዊት ምናም ሲሉ አያለው እኔ አልተማረከም አይለም ተማርኮ ሊሆን ይችላል ሊሆን ይችላል አይዶ ነው መረጃ የለኝምን ሻቢያ ከገባበትም የተወሰነ ወታደራዊ አቅም ይኖራል ምንም ጥያቄ የለው ነገር ግን ሪያሊቲ እሱ ከሆነ የሙርኮ ሪያሊቲ ከሆነ መከላከያ ያለቀ ከሆነ ለምንድነው ፈቀቅ ያላልከው ለምደው የሮጥክ ያለው ለምደ የሸሸ ያለው የት ጠበቃ ስረስ ማን ነው ድምፁ ምን ጠፋ የጎጃሙ መሪ የጠፋ ድምፁስ እንዲህ ተብሎ በጽሁፍ አ የወጣው ለን ሆነ ከመቶ ተራራ በላይ እንዲናረጋለን የት ሄደ ይሲ ሪያሊቲው ሰው ያቃል አሁን እርስ በራስ መሞኛኘት ካልሆነ በስተቀር ያለ እውነታ ይታወቃል። የት እየሸሸ የት እየተደበቀ አይዶ ነው ተደብቆ ሊሆን ይችላል ሸሽቶ ሊሆን ይችላል ኤርትራ ገብቶ ሊሆን ይችላል ስምምነቱ ከሰራ አላቅምኔ ቢያንስ ግን ተደብቆ ነው ያለው በቃ በትንሹ ምንድነው ለእናንተ ምርኮኛ መስመር አሰልፈ ያ የትግራይ አንትን አላርለ የትግራይ ላይ ያየነውን ነገር መድገም የሚባል አንትን ቅናት ይሁን ምን እንደሆን አላቅምን ዛሬ ሚዲያዎቹ ፌስቡክ ዘጋብን ፌስቡክ አባረረን ፌስቡክ እንትን አረገን ምናምን እያሉ ሙርከኛ ነው የሚያሳዩት ዘመነ ካሴት ነው የሚለውን ግን አይመለስ አይሮ ነው የት እንዳለ እኔ መረጃ የለኝም በዚህ አጋጣሚ ግልጽ እንድትሆኑ ስፔኩሌትም አላደርግም ግን አንድ ነገር ይገባኛል ለረጅም ጊዜ ተቆጣጥሮት ቆይቶበት የነበረውን ቦታ ተነጥቋል እሱን አቃለሁ የለም እዛ አካባቢ ስለዚህ በዚህ በኩል ማድረክ ናቸው ገደል ናቸው ምርኮ በምርኮ አጨናነቅን ምናምን ካልክ እንዲህ አይነት ፕሮፓጋንዳ ከነዛ ማን ነው ለአንተ መጥቶ እንትን የሚቆምል እንደ የትግራዮቹ እኮ ምርኮኑም ምኑንም አሳይተው ምን ብለውም እኮ ተገደልን ተጎዳን ሞትን እያሉ ነበር እኮ ሰላማዊ ሰልፍ የሚወጡት ይሄ እንኳን ሀሁ አልገባም ይችኛዋ የዚችኛዋ ሀሁ አልገባም ወደ ኤቢሲዲ መሄድ አችልም አባጫዳ መሄድ አችልም ሀሁ ሳይገባ አቦጊዳ አልትሄድ አችልም የፕሮፓጋንዳ ቦጉዳ ማለት ስለዚህ በዚህ በኩል ጭፈራ ማረክን አሳየን ወታደሩ አልቋል ሻቢያ ተረጋጋ አይመጣብህ ማንተ ጋ እኛ ጨርሰነዋል ካልክ በዚህ በኩል ሌላ ነገር ማውራት የለብህ ሰው ደግሞ ይጠይቃል እንዴ ጥያቄዎች እየተፈጠሩ እኮ ነው ዛሬ ትንሽ ዘማሪ ደረጃ እኮ መጠየቅ ጀመሩ ምድ የምታወሩት የታለ የያዛችሁት ቦታ የታለ ባህር ዳር የተቆጣጠረ ማለት ጀመሩ ምንድ መልሳችሁ መልሳላችሁ ስለ ባህር ዳር ለማውራት እርስ በራስ የሚጋጭ ነገር ለሻቢያ ኮንሰምሽን ይጠቅማለ እሱ ነው የነበረው እንዴ ግንቦ ሰባት ስንት ወታደሮች እንደነበሩ ታውቃላችሁ ሚነግረኛል እስቲ ቁጥሩን ጻፉ ሰምታችኋል የግንቦት ሰባት ፊሽካ ተነፋ የተባለ ጊዜ ስንት ወታደሮች እንደነበሩት ፊሽካ ነፋ ተነፋ የተባለው ዘመነ ካሴ እንደሆነ ታውቃላችሁ? እዛስ መራቁጭ ብሎ ከዛሬ በኋላ ፊሽካው ተነፍተዋል ብሎ ያውለ እኮ ዘመነ ካሴ ነው ዛሬ የምንሰማው ጠበቃ ስረስ ማለት ነው የግንቦት ሰባት ፊሽካ ነፍ የነበረው ዘመነ ካሴ ነው የነበረው ስንት ወታደር እንዳለን እናቃለን ባይዘወይ ከግንቦት ሰባት በላይ አስር እጥፍ የነበረው የ ቲዲኤም የትግራይ ኃይሎች የነበረው ነው እሱም ከፊሉ ኤርትራ ሰዎች ናቸው ያው ትግርኛ ስለሚናገሩ ስንት እንደሆነ ታውቃላችሁ ያለ ወታደር ብዛት ወደ አዲስ አበባ ሲገባስ የነበረው ቁጥር ስንት እንደነበረ እሱን ይዞ ነው ፊሽካ ተነፋ ያላችሁ ደሴም በእኔ ያሳለፍኩት በአንች ይታየኛል የኢሳት በሽታ የጎጃም ፋኖ ግርሻት ይህን እኮ ይሆን ያለው የዛ በሽታ ግርሻት ሆኖ መጣ ስለዚህ ፊሽካ አለው አለቀ ደቀቀ ሰራዊቱ አለቀ ብለ ካልክ ማንም ሊያግዝ አይችልም ተገልብጠ አለም ለምን አልሰማኝም ልትላችልም አችልም ረዲ እያሸነፍክ ነው ነው የሚለ ረዲ ሙርኮ በሙርኮ እያረክ ነው ነው የሚለ ረዲ እየጨረስከው ነው ነው የሚለ ስለዚህ የጠበቃ ስረስ ንግግር ያ ነው የሚያሳየው ሻቢያ ወዬ አትስጋብኝ አትስጋብኝ ለምን ደግሞ አሰጋው እኛ የኢትዮጵያ መከላከያ ጭጭ አርገነዋል እንኳን ወደ አንተ ሊመጣ መሻገር አልቻለም ሙርከኛ በሙርከኛ አርጓል ስለዚህ አባታችን ሻቢያ ያዘልከን አትደንግጥ አንዱ መልእክት እሱ ነው ሴንትራል ሜሴጁ ይሄ ነው አትደንግጥ አይመጣም ወደ አንተ ጦርነት ቢከፍትብ እንኳን ሁለተኛው ሚሴጅ ማለት ነው ሻቢያ ጦርነት ቢከፍትህ እንኳን ስለጨረስ ነው ሰተት ብለህ ምናልባት አዲስ አበባ ትገባለ ትላንትና ከህዋት ጋር አዲስ አበባ እንደገባኸው ዛሬ ደግሞ ከፋኖ ጋር አዲስ አበባ ትገባለ ስለዚህ ከቻልክ ደግሞ ጦርነት ክፈትና ና ወደ አዲስ አበባ አብረ ማርች እናድርግ አዲስ አበባ መርች ማድረግ ማለት ማላይ ጄኖሳይድ እንደሚፈጸም ቃሉንም አንዳንድ ማሳት ሲደጋገም ከባር ስለሆነ ማ ላይ ታርጌት እንደተደረገ ግን አቃለ ሻቢያ ወደ አዲስ አበባ ከመጣ የኦሮሞ ተጠንቀቅ ከዛ ውጭ ልልህ ተጠንቀቅ የኦሮሞ የኦሮሞ ኤሊት ተጠንቀቅ ሶ ይሄ ነው የሚታየኝ ላነሳችሁ ጥያቄ ይሄ አንደኛው ነገር ነው ሁለተኛ የአማራ ፋኖ በጎጃም ከኢሳያስ ከሻቢያ ጋር ለመስራት መስማማት ማለት ግልጽ እንዲሁም በቀጥታ ቢሆን በተዘዋዋሪ የግብፅን ተልኮ መፈጸም ምንም ጥያቄ የሌለው ነው እሱ ከማንም ጋር ተብሯል ከሴጣንም ጋር ቢሆን ስለዚህ በሴጣን ውስጥ ብትከትት እንኳን የግብፅ መንግስት ጋር አብሮ መስራት ማለት ነው ይሄ ደግሞ እናስረስ በቀጥታ እቆመንለታል ከሚሉት ማህበረሰብ ጋር የሚጋጭ ነው በነገራችን እውነት እንነጋገር ከተባለ ከየትኛውም ህዝብ ባልተናነሰ የግብፅን መጥፎነት የሚረዳው የአማራ ህዝብ ነው ባልተናነሰ ቢካስ ይህ ይታወቃል ሂስቶሪካሊ ጠላት የሚለውንም ዲፋይን ከማድረግ አንጻር የትላንትና የኢትዮጵያ ፖለቲካ ኔሬቲቭ በአብዛኛው ከሰሜኑ ከአማራውም ስለመነጨ ታሪካዊ ጠላት የሚለው ደሪቬቲቭ የመጣው ከዛ ነው ያቁታል የአማራ ህዝብና ስለዚህ ሄደው የአማራ ፋን ነው በጎጃ የሚጋጨው የግብፅ አጀንዳን ይዞ ከመጣ መጀመሪያ የሚጋጸው ከአማራ ህዝብ ጋር ነው የሚጋጭ ይህ ነው እውነቱ የግብፅን ተልኮ ሁሉም ያውቃል የአማራ ኤልሂክ በደንብ ነው የሚያውቀው ሰው ከማንም ጋር በሚል ስሌት በስሌት ውስጥ ኤክሰፕሽን ከሌለ የአማራ ህዝብ ምንድን ነው የሚለው ኤክሰፕት ማለት አለብህ ቢያንስ ቢያንስ ኤክሰፕሽን ውስጥ ግብፅ የምትባል ኤክሰፕት አለች ካልሆነ ግን የግብፅን ተልኮ መፈጸም ነው የሚሆነው ስለዚህ የኢትዮጵያን አንድነት እስከጠበቀ ድረስ የምናምን እስከጠበቀ ድረስ ብሎ እንደ ቅድመ ሁኔታ ያኔ ባንቺ ያሳለፍኩት እሱን ነበር ሲባል እ የሳትን ተልኮ እስካልተጋፋ ድረስ የሳት ተልኮ ደግሞ አንድነት አንድነ መጠበቅ የብሄር ፖለቲካ መቅረት ምናምን ምናምን ይልና ከማንም ጋቢ ቢሆን እንሰራለን ማን ማነው ማንም ማን ነው ማንም ነው ጥያቄ ማንም ማንም አይደለም ማንም ይታወቃል ማንም የሚል ስያሜ የተሰጣቸው ሰዎች እነማ እንደሆኑ ይታወቃሉ ማንሞች የኤርትራ መንግስት ነው ማንሞች የግብፅ መንግስት ነው አሁን ደግሞ ሞቃዲሾ ይጨምራል ማለት ነው ስለዚህ ከህዝቡ ጋም እናስረስ የሚጣሉበት ሁኔታ ነው ከህዝቡ ከአማራ ህዝብ ጋር ያ ማለት ባጭሩ የአማራ ህዝብ ጥያቄዎች ይዳፈናሉ ከዛ በኋላ ሞመንት የጎጃም አማራ ፋኖ ከሻቢያ ጋር ከተጣመረ የአማራ ጥያቄ የሚባለውን በዋናነት በአጀንዳነት ሊይዘ አንደ በቱ ነው እንጂ የሚናገረው ተልኮ ሱ ሊሆን አይችልም ይሄ ነው ግልጽ የሚሆ የኢትዮጵያ አንድነት የሚባል ከግብፅ ጋር ሰርታ ሊመጣ አይችልም እንደው ራስን ማሞኘት ካልፈለግክ በስተቀር ከግብፅ ጋር ሎጂስቲክ እየተቀበልክ መሳሪያ እየተቀበልክ የኢትዮጵያ አንድነት ጠባቂ ልትሆን ስለዚህ ይሄ ሁለተኛው ነገር ነው ሶስተኛ ዲያስፖራው የሚያሽከረክረው ነው የሚሆነው ከዛ በኋላ የጎጃ ማማረፋ ነው በተለይ በተለይ የአንዳርጋቸው ልጆችና የሻቢያ ተላላኪዎች የሚያሽከረክሩት ይሆናል ማለት ነው ቢካ ፋይናንሻሊም ማቴሪያሊም የዚህ ድጋፍም የሚመጣው ከዛ ስለሆነ ስሩዊች እንደሚባለው በነሱ ውስጥ አልፎ ነው ወደ ነዛ የሚደርሰው ሰዎች ቻናል ኦፍ ኮሚኒኬሽኑ ቱቦ የሚሆኑት የአንዳርጋቸው ልጆች ይሆናሉ ማለት ነው አንዳርጋቸውን ጨምሮ ስለዚህ እዚህ ዲያስፖራም ላይ የሚመጣ ክፍፍል ይኖራል ማለት ነው ዲያስፖራውም ላይ በቅርብ የሚመጡ ክፍፍሎች ይኖራሉ በዚህ መልኩ ከቀጠለ ማለት ነው እኔ እውነት ለመናገር እንደው አንድ የአሜሪካ ፕሬዚዳንት ነው አለ ፖለቲክስ ሲዝ ደርቲ ጌም ያለው ማን ነው አስታውሱኝ የአሜሪካ ፕሬዚዳንት እንደሆነ መሰለኝ ወይ የአሜሪካ ወይ እንግሊዝ እውነት ነው ፖለቲካ ቆሻሻ ነው ቆሻሻ ጨዋታ ነው እኔ በህልሜም እንደ በህልሜ ባለል እንኳን እንደ ለረጅም ጊዜ እነዘመንና እና እንዳርጋቸው አብሮ ይቀመጣሉ ብዬ ማሰብ በጣም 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 ሩቅ ነበር ለእኔ ሩቅ ግን የኢትዮጵያ ፖለቲካ በእርግጥም የሚገርም ፖለቲካ ነው ዘመነ ካሴ እናንዳርጋቸው ነወዲሻቢያ ሻቢያእና ሌላ ሰው ባህርዳር መጥተው ከሻቢያ ተልከው የጦር መሳሪያ ሊደልሉ ሲመጡ ለእኛ መረጃው ደረሰ የጦር መሳሪያ ሊደልሉ ነው የመጡት ከሻቢያ የጦር መሳሪያ ሊገዙ ማለት ነው እንዲገዙ ደላላውነ ነው ሄዱት በወቅቱ ዘመነ ደነገጠ ከተማው ላይ ነበር የነበረው በግራ በቀኝ የነበርንበት ሚዲያ እኔን ጨምሮ ዜና ጸሐፊዋና አንባቢዋን ጨምሮ በግራ በቀኝ ሊያገኘን ሞከር አገኘን እንደውም እኔን አይደለም ቅድሚ ያገኘው ዜና አንባቢያን ያገኛት ጸሐፊዋን ባክሽ እርጀንት ዜና እርገሽ ስሪልን እንደ ብሬኪንግ ይውጣልኝ አንድ አርጋቸውን መጥተዋል ወዲ ሻቢያ መጥተዋል ሌላ አከል የሚባልም መቷል ሊገሉኝ ነው ከሻቢያ ጋር እንደዚህ እንደዚህ ነው በኋላስ ፋርዘር ዛ ውስጥም ሰው ስለነበረ ው ድርድር አለ የሻቢያ መንግስት ጦር መሳሪያ ሊያቀርብ ለአማራ ክልል ላሉ ባለስልጣናቶች ጋር ተነጋግሮ እነሱ ደግሞ የደላላ የብሮከር ሚና ሊኖራቸው ማለት ነው ከዛ በኋላ እኔንም አገኙኝ ስትነግረኝ ስለማቅ ነገርኳት ይህ ነገር የቅድሚያ ዜና ይሆን ያልተነገረ ያልተሰራ አለ ምነግራችሁ የዛው የዕለት ሁለት የቅድሚያ ዜና እሱሆ ዘመነ ካሴን ሊገሉት ወደ ባህር ዳር መሄዳቸውን ይፋ አደረገ ሚዲያው ለሁለት ተከፈለ አንዳንዶቹ ጥለወጡ ሚዲያው ይህ ነው አንዱ ኮዝ በነገራችን በወቅቱ ይሄ ዜና ተሰራ በኋላ ነው አንዱ የመጀመሪያው ክፍፍሉ ከመጣ ውስጥ አንዱ ግን እኛ የእናንደርጋቸው መሄድ ዘመን ላይ የሚያስከትለውን ነገር ነው የገለጽ ነው ይህን የዘመን አንደበትን የገለጽ ነው በወቅቱ ሲፈላለጉ የነበረውም ለመገዳደል ነው የሚፈላለጉ የነበረው ዜናም የተሰራው በሚዲያው ነው ይሄ አይዶ ነው ዜናው ሚኖር ይመስለኛል እንግዲህ ካልጠፋ ሚዲያው ላይ ዛሬ ተገልብጦ አንድ አርጋቸውና ዘመነ አንድ ላይ መሆኑን ስታስቡ ስሪሊ ማለት ደርቲ ጌም ነው የሚባለው ነገር እውነት ነው ማለት ነው እጅግ እጅግ ቆሻሻ ጨዋታ ነው እና በዛ ደረጃ ነው ያየሁት ተማምነ ትረስት ፈጥረ። ስትሄድ ስታየው አይደው ነው እንግዲህ ምናልባት የጋራ ጠላት አሰባስቧቸው ሊሆን ይችላል አንደኛው ከአንደኛው የበለጠ የጋራ ጠላት ካሰባሰባቸው እንደ ሁለተኛ ዓለም ጦርነት ላይ እሱን ያለዋል ከማንም ጋር እሷ በነገራችን ላይ የሚያመጡ ዊኒስተን ቸርችል መሰለኛ ያን ያለው ኢንድ ዘ የሚለው መጽሐፍ ላይ አንዱ ሱ ዊኒስተን ቸርችልን ያነሰዋል ያኔ ከማንም ጋር የሚል ነገር ተጠቀመ ዊኒስተን ቸርችል እሷን ነው ብዙ ጊዜ የሚደጋግሟት ከራሳቸው አመንጭተው አይደለም በነገራችን የቸርችል መሰለኝ በወቅቱ ንግግሮ የሚኒስተን ቸርችል ነው ማድረግ ይችላሉ ነጋኝ የሚለው ላይ ሁለተኛ ዓለም ጦርነት በጣም ከባድ ውሳኔ ወሰነ እንግሊዝ ምንድነው ከባድ ውሳኔ ከራሽያ ጋር ከሶቪየት ህብረት ጋር ወግነን መዋጋት አለብን የሚል ውሳኔ ማለት ነው እና ትልቅ ሌላ ጭቅጭቅ ፈጠረ እንግሊዝ ውስጥ እንዴት ሶሻሊስት ካምፕ የሆነች ሀገር እንደዚህ የሆነች ካምፕ ምናምን ብለው አሉት ን መጣና ኦኬ ኖ እናቃለን እሱን ግን ከሴጣንም ጋር ቢሆን አለ ኮስት አደገው ግን መጨረሻ ላይ ምርጫ አላሸነፈም? ጦርነቱን አሸንፎ ሊሆን ይችላል ራሱን ነው መጨረሻ ላይ የበለው ይሄን ያመጣውት ለምንድን ነው ትላንትና ሊገለኝ ነው ዘገባ ስሩልኝ እሱ ነው ያጠፋኝ እንዲህ አለኝ ብለህ ዛሬ የተገልብጠ ኮመን ኤነሚ አለን በሚል ያውም ደግሞ በጣም ሻቢያን ተቆራኝተህ ከሻቢያ ጋር ሰው ላይ እየተጋፈፍክ ኢትዮጵያዊ የሆነውን ሀይል ዋነኛ ጠላት አድርገህ ማለት ነው በእኔ ያሳለፍኩት ይታየኛል የእሳት በሽታ የጎጃማ አማራፋን ነው ግርሻት ማለት ነው ወያኔን ለመጣል ከማንም ጋር ቢሆን ነበር ከማንም ጋር ከሴጣንም ጋር ቢሆን ዛሬም ብልጽግናን ለመጣል ከማንም ጋር ያውም ልትገዳደል ከፈለግከው ሰው ጋር ማለት በዚህ ደረጃ ያለ ብሽቅነት ነው ያለው በዚህ ደረጃ ያለ ተደርቲ ጌም ያለው በዚህ ደረጃ ነው ያለው ብዙ እርቀት የሚሄዱ አይመስለኝም እውነት ለመናገር ማንም የኢትዮጵያ ህይል ከግብፅ ጋር ተወዳጅቶ የትም ርቀት መሄድ አይችልም የመጀመሪያው ጥያቄ የሚነሳው በራሱ በፋኖ ውስጥ ውስጥ ነው ፍርክስክሳቸው የሚወጣው በመጀመሪያ ሌላ ሩቅ ቦታ ሳይካሄድ ማለት ቢካስ ህሊና ያላቸው ሰዎች አሉ ጠላት ለሉ ይፈርጁ ይችላሉ ግን ምድረው እያረኩ ያለሁት ከግብፅ ጋር ሰራ ምንድን ነው እየሰራ ያለሁት ብሎ የሚያስብ ጎጃምም ይሁን ጎንደር ጎንደርም ይሁን ወሎ ወሎም ይሁን ሸዋ ይኖራል የመጀመሪያው ፍርክስክሱ የሚወጣው እዛው ውስጥ ነው የሚፈረካከሰው ቀጥሎ ከህዝቡ ጋር ነው ቢኮስ የህዝቡ አጀንዳ ይናጠባል የህዝብ ቶፒክ ያልከውን ነገር ትተወዋለ ሻቢያ ነው ከዛ በኋላ ሚግትህ ጀስት ላይክ ኢሳት የጋተን ነው የምታነሳው አንድ ቀን ንገሩኝ አንድ ቀን የኢሳት ሚዲያ የኤርትራ መንግስት በኤርትራ ህዝብ ላይ ያሳደረው ጭቆና ይሄ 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 ነው ብሎ ያለበት ቀን ካለ እኔ መጥቼ የቅርታ ጠይቃል ኢምፖሲብል ኤዲቶሪያሊ የተወሰነ ውሳኔ ነው አትችልም አንድ በት ዚፕ ነው ለኤርትራ ህዝብ ችግር ስታገኛቸው ግን ይነግረዋል በሚዲያ ታገኛቸዋለ በግል በመወቅ ስታደረግ ሬስቶራንት ታገኛቸዋለ ሞሎች ታገኛቸዋለ የሚነግሩ አንድ ነገር ጠይቅ ይለዋል ኤርትራውያን ደግሞ አይፈሩ ግን ሊና ታድራለህ የኤርትራ ህዝብ እንደዛ በኢሳያስ እየተሰቃየ ይለዋል ግን መናገር አትችልም ያ ነው ሪያሊቲው ቢካስ ኦፍ ግሪዲነስ ቢካስ ኦፍ ስግብግብነት እንደሞ አንዳንዶቹ ታፔል ላይ ይለጥፋሉ የሰብዊ መብት ተሟጋጭ ብለ ሰብዊ መብት እኮ ሰው ነው አሜሪካቱን ለንደንቱን ጥቁር ዳ ማተር ለሰው ነው የቆምኩት ነው የምትለው ለሰው ለሻቢያ ጋር ወግነ ሰው ልትሆነ ትችልም ከኢሳያስ ጋር ሆነ ሰው አደለም የሰብዊ መብተም ተሟጋች ልትሆነ ትችልም ባጭሩ ስለዚህ ይሄ ሁሉ ፓራዶክስ ስላለ የአማራ ህዝብ ጥያቄም ይደፈቅና የማን አንደበት ትሆናለ የማን ጆሮና አንደበት ትሆናለ የኢሳያስ አንደበትና ጆሮ ትሆናለ የኢሳያስ ልሳን ትሆናለ ይሄ ነው የሚመጣው ውጤቱ ይሄ ነው በዚህ ደግሞ የሚገኝ ድል አይኖርም። ይህን ነው ማለት ንፈልገው ስለዚህ ትላንትና የትግራይ ጦርነት ላይ ከማንም ጋ ስትሉ የነበራችሁ ሰዎች ከማንም ጋ ስለተባለ የመጣውን ነገር አይታችኋል በትግራይ ሳይድም ያላችሁን ነው ምነግራችሁ ሁላችንም እናቃለን ከማንም ጋ በሚለው ምን አይነት መከራ እንደመጣ ከማንም ጋር በሚረው ዛሚ ከሻቢያም ጋር ማለት ያን ደግሞ አይታችሁታል ምን እንደተከሰተ በተለይ በተለይ ከሻቢያ ጋር ሶላ ለመጋፈፍ የምትጥሩ የትግራይ ብሔርተኞች ስተቱን የትግራይ ብሔርተኞች ስተቱን በስህተት ለመድገም እየሞከራችሁ እንደሆነ አውቃለሁ እዚህ ጋም ካሴ ከምናምን እያላችሁ የምትዋትሩ አላችሁ ወይ እኛ ላይ የደረሰው ነገር ሌላውም ላይ መድረስ አለበት የሚል ማይንድ ሴት ሊሆን ይችላል ያላችሁ አንዱ ሳይድ እሱ ሊሆን ይችላል ለምንድን ነው እኛ ላይ በደረሰው ሌላም ላይ ለምን አይደርስም ብላችሁ በሌላ በኩል የጋራ ጥምረቱ የሆነውን አካል ታርጌት ታርጓል እኔ ከኢሳያስ ጋር ለተጣመረ ሰው ከሻቢያ ጋር ለተጣመረ ሰው ፕላኑ ሌላ አይደለም የሆነ ማህበረሰብ ላይ ጄኖሳይድ ሊፈጽም ሲያስብ ይ ነው ትላንትና ዛሬ ከኢሳያስ ጋር ጥምረት የፈጠረ ሰው የዘር ማጥፋት ለመፈጸም ጥምረት የሚፈጥር ነው ሌላ ምንም ፐርፐዝ የለውም የሰላም ፐርፐዝ የለውም የዴሞክራሲ ፐርፐዝ የለውም የደህንነት ፐርፐዝ የለውም በሰላም የመኖር ከጎረቤት ጋር እሱ ሁሉ ዓላማ የለውም የሆነ ዘርን ታርጌት ታርጎ ያንን ዘር ለማጥፋት የሚካሄድ ጥምረት ነው ትላንትናም ዛሬም ነገ ስለዚህ ምናልባት ትላንትና እኛ ላይ ተፈጽሟል ብላችሁ የምታስቡ ነገ ደግሞ ሌላው ላይ እንፈጽም ብላችሁ የምታስቡ ከኢሳያስ ጋር አንሶላ መጋፍ የምታስቡ እንዳላችሁ አቃሉ በደንብ ነው ማቀው ዛሬ ፋኖ ፋኖ ምል ጀግንነት የምታደረጉት አይቻለሁ ብዙ ነገር ስታወሩ ስታውሩ አይቻቸዋለሁ ኤርሚያስ እንዲህ አለ ፋኖን የምንደግፈው ሞራሊ ነው እንደዚህ ነው እኛ ፋኖ የሉ እስካለ ድረስ ምናምን እንዴ ህወት የሉና ብሎ አይደል እንዴ እናንተ ደግሞ ታችሁ ስትሉ የነበረው የህሉና ጉዳይ ነው እያለ የትግራይ ታጣቂ ቲዲፍ ሲዋጋ አይደል እናንተ ወታችሁ ጦርነት ይቁም ስትሉ የነበረው አይ እኛ ቲዴፍ የህሉና ስላለ ህወት የሉና ስላለ ጦርነት ግፋበል ብላችኋል እንዴ ህልናችሁን ሂዱና ጠይቁ ሂዱና ጠይቁ ስቶብ ዘዋር ነው ስትሉ የነበረው ይቁም ጦርነት ነው ስትሉ የነበረው ዛሬ ግን ይቁም ጦርነት ማንልበት ምክንያት የህሉና ትግል ነው እስካሉን ድረስ ፋኖዎች እኛ እንዴት እንደዚህ እንላለን በጣም በጣም ቀሽም መከራከሪያ በጣም በጣም የወረደ መከራከሪያ አንተ ራስ ጋ ቆመ ነው ውሳኔ የምትወስነው እነከሌ እንደዚህ ስላሉ ብላህር የምትወስነው የኔ አቋም ምንድን ነው ጦርነት መቆም አለበት ጦርነት ይቁም ጴሬድ ወደ ድርድር ወደ ውይይት ወደ ንግግር ይምጣ ማንም ምንም ማቋም ያዝ ፋኖም ማቋም ያዝ ሌላም ማቋም ያዝ የዘር ጭፍጨፋ ነው የምናምን ነው ይበል እሱ አንተ ጉዳይ አይደለም አንተ የምትወስነው ስለ ራስ ነው ደብል ስታንዳርድ ከሌለ በስተቀር ትላንትናም ህወሀት የሁሉና ትግል ነው እያረኩ ያለውት ያለመጥፋት ትግል ነው እያረኩ ያለው ሲል በርታ በሉና ትግሉ አይደለም ያልከው ጦርነት ይቁም ነው ያልከው ስለዚህ ስታመሰግንም ከሌ ጦርነት ይቁም አለ ነው ስታመሰግን የነበርከው ሁለም ያን ካልክ እዚህ ጋር ሲመጣ አይ ፋኖማ ህሉና ብሏል ህልና ባለበት እኔ እንዴት ነው የምቃወመው ረ አይነፋም ባራዳ ቋንቋ አይነፋም ለዚህማ ትንሽ እርድና ይኖረናል ለዚህማ ስለዚህ ኦብጀክቲቭ ሌላ ነው ሌላ ነው አላማ አላማሽ ሌላ ነው ይህን የምታራምጅ አካል አላማሽ ሌላ ነው ፋኖ ማርች እያደረገ ነው ወደ አዲስ አበባ አላማ ሌላ ነው አማራው ሲደቅ በጦርነት ሲደቅ ማሳካው አላማ አለ ስለተባለ ነው ይሄ ከትግራይ ህዝብ አያያዝም ከትግራይ ብሔርተኝነት አያያዝም ከትግራይ ልይቅ አያያዝም ጥቂት ጥቂት ፅንፈኛ አጥር ላይ የቆሙና ከአጥሮ የወረዱ የወሰኑ እንደ ሀገር መሆን አለብን ብሎ የወሰኑ አካላቶች ነው አጥር ላይ የቆሙና የወረዱ ጥቂት በጣም በጣም ጥቂት ግን ሚዲያ ቮካል ይሆን ሰው ፐርፐዛቸውም ግልጽ ነው የአማራ ኃይልና የኢትዮጵያ መከላከያ በተዋጋ ቁጥር ጦርነቱ በተራዘመ ቁጥር በአንድ በኩል የአማራ ህዝብ ይዳከማል የአማራ ኢንፍራስትራክቸር ይዳከማል የአማራ ስነ ልቦና ይዳከማል ወገቡ ይሰበራል ስለዚህ በቀላሉ ገፋ ልናደረገው እንችላለን ኃይሉን ስለሚጨርስ ፍላጎታችንን በኃይል ለማሟላት እንችላለን ይሄ ነው አንዱ ሁለተኛ መከላከያም ይዳከማል ከአማራ ጋር በተዋጋ ቁጥር ከኦላ ጋር በተዋጋ ቁጥር አቅም ስለሚያንሰው ነገ ከነጎዲያ የእኛም ፍላጎት ለማሟላት በኃይል ብንመጣ እንኳን ገርስሰ ነው እንሄዳለን ሶ አዲስ አበባም ልንቆጣጠር እንችላለን ይሄ ነው ፐርፐዙ ሶ መከላከያንም ያዳክምልኛል የአማራ ኃይልም ይዳከማል ጥቂቶች ናቸው ግን እነዚህ እጅግ በጣም ጥቂቶች ኢቭል አስተሳሰብ ያላቸው በጣም በጣም በጣት የሚቆጠሩ አጥር ላይ የቆሙ ግማሾቹ ግማሾቹ ከአጥሩ የወረዱ የሀገር ምስረታ ማሳካት የምንችለው በፈራረሰች አማራ ላይ ነው በፈራረሰች ኢትዮጵያ ላይ ነው ብለው የሚያስቡ ይህን የተናገርኩት ባለፈው እምደግመውም ይሄንን ነው እምሰልሰውም ይህንን ነው ዛሬ እርስ በርስ ትጊያያየው ነው አንዳንዶች የአማራ ይሄ ዛ አካባቢ ያሉ ን የነዘመነ ደጋፊ እርስ በራስ ሲቦጣቦጣ ያለው ከጠቀስኳቸው ያሎች ጋር ቀጥሉ ቀጥሉ እናንተ ጋር መግባት አልፈልግም ምንድነው እርስ በርስ ይጣላ ቶ የሚባል ነገር አለ አትግባ ይላል እርስ በራስ አሁን ምንድነው ነቄ ለነቄ መነቃቃት ተጀመረ ብልጥ ለብልጥ አይን ብልጥጥ ነው የሚባል ብልጥ ለብልጥ አይን ማለት ጀመረ የብልጥ ለብልጥ ጨዋታ ተጀመረ አሁን እውነቱ በዚህ ደረጃ ነው ማየው ላይክ አድርጉ ሰብስክራይብ አድርጉ ሼር የዛሬው ፕሮግራም በዚህ ይጠናቀቃል መልካም ቀን